የሴት ልጅ ግርዛትና ያለ ዕድሜ ጋብቻ ሴቶችን ለአካላዊ ስነ ልቦናዊና ማህበራዊ እንዲሁም ለተለያዩ ቀውሶች የሚዳርጉ ጎጂ ልማዳዊ ድርጊቶች ስለመሆናቸው በመድረኩ ላይ ተገኝተው መልእክት ባስተላለፉበት ወቅት የገለጹት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ዲላ ሞቶሬ ችግሩን ለመቅረፍ የክልሉ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። የሴት ልጅ ግርዛትና ያለ ዕድሜ ጋብቻ ሴቶችን ለአካላዊ ለስነ ልቦናዊ ለማህበራዊ እንዲሁም ለተለያዩ ቀውሶች የሚዳርጉ ጎጂ ልማዳዊ ድርጊቶች ናቸው። ድርጊቱ የሚፈጸመው በማህበረሰቡ ውስጥ ለሴቶች ከሚሰጣቸው ግምት ጋር የተቆራኘ በመሆኑ አብዛኛውን ጊዜ ለድርጊቶች የሚጋለጡና በቀላሉ ሰለባ የሚሆኑት ሴቶች ህጻናት ናቸው። በመድረኩ በሴቶችና ህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን መከላከልና ማስወገድን በተመለከተ ሰነድ ያቀረቡት በደቡብ ክልል ሴቶችና ህጻናት ጉዳይ ቢሮ የሴቶች ንቅናቄና ተሳትፎ ዳይሬክቶሬት ዳይሬክተር ወይዘሮ ሸዋዬ ካሳሁን አሳሳቢ የሆነውን ይህን ችግር ለመቅረፍ የሃይማኖት አባቶች የድርሻቸውን ሊወጡ እንደሚገባ በሰነዱ አመላክተዋል። የውይይቱ ተሳታፊ የሃይማኖት አባቶችም የሴት ልጅ ግርዛትና ያለ ዕድሜ ጋብቻ እየቀነሰ ቢመጣም አሁን ላይ በአንዳንድ አካባቢዎች በስውር ግን እየተከናወነ መሆኑን ጠቁመዋል። ቢያንስ ቀንሷል ብለን ስንል ምንድን ነው? ድብብቆሹና ከአንድ ቦታ ወደ አንድ ቦታ ድብብቆሾች ሊኖሩ ይችላሉ። በገሃድና በይፋ የሚደረግ ነገር የለም። ከመቼ ጀምሮ ነው? ያው አስተምህሮቱና ህጉም ስለተንጸባረቀ ማለት ነው። የነቢዩ ሱና ነውም እንበል፣ የሚገረዘው ግርዛት ግን ትክክለኛው የሱናው ግርዛት ነው ወይ? አይደለም፣ በፍጹም። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ግርዛት ቢያዩ ኖሮ ሐራም ነው ይሉት ነበር። አሁን የሚደረገው ግርዛት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እችን ዓለም ለቆ ሲወጡ ምን ነበር ያሉት? በሃይማኖታችን ላይ ትልቁ ጸሎት እኛ ጋር ምንድን ነው? ሰላት ነው፣ ስግደት ነው። ምን አሉ ሲናዘዙ? አደራችሁን አደራችሁን ሴቶቻችሁንና ስግደታችሁን አሉ። አደለም እናት፣ አደለም ሚስት፣ አደለም ልጅ፣ አደለም እህት፣ አደለም አክስት፣ የሆነችዋን ሴት ቀርቶ ማንኛውንም ሰው ተንከባከቡ ይላል ሃይማኖታችን። ኡስታዞች፣ ኢማሞች ይሄ ግርዛት መቅራት አለበት፣ አታስገርዙ ብላችሁ ማስተማር የሚከለክል ነገር የለም። የደቡብ ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ባይዳ ሙንዲኖ የሴት ልጅ ግርዛትና ያለ ዕድሜ ጋብቻ በሴቶችና ህጻናት ላይ የሚያስከትሉት ጉዳቶች ከፍተኛ መሆናቸውን ገልጸው ችግሮቹን ለማስወገድ በርካታ ስራዎች ቢሰሩም አሁንም ሙሉ በሙሉ ማስወገድ እንዳልተቻለ ተናግረዋል። ሲገረዙ የሚገጥማቸው ወዲያው የሚገጥሟቸው ችግሮች አሉ። ከደም መፍሰስ ጋር፣ ከበሽታዎች መተላለፍ ጋር ህይወቷን ልታጣ ትችላለች። ስለዚህ ሴቶች ይሄ ጉዳት ሲደርስባቸው ቅድም ያልነው የቤተሰብ ጉዳት ነው የሚሆነው። የቤተሰብ ጉዳት ደግሞ ዞሮ የሀገር ጉዳት ነው የሚሆነው። ሌላኛውና ትልቁ ችግር ያለ ዕድሜ ጋብቻ ነው። እንግዲህ በጥናት የተለየው ትልቁ ችግር ተብሎ እንደ ክልላችንም የተለየው አንዱ ያለ ዕድሜ ጋብቻ ነው። ያለ ዕድሜ ጋብቻም ሴቷ ላይ የሚያስከትለው ጉዳት በጣም ከፍተኛ ነው። የሴት ልጅ ግርዛትና ያለ ዕድሜ ጋብቻ ሙሉ በሙሉ እስኪወገዱ ድረስ የሚደረገው ጥረት ተጠናክሮ መቀጠል እንዳለበት ያሳሰቡት በደቡብ ክልል ሴቶችና ህጻናት ጉዳይ ቢሮ የሴቶች ንቅናቄና ተሳትፎ ዳይሬክቶሬት ዳይሬክተር ወይዘሮ ሸዋዬ ካሳሁን ግርዛቱም ሆነ ያለ ዕድሜ ጋብቻው በድብቅም እንዳይከሰት የሁሉንም ጥረት ይጠይቃል ብለዋል። ሴት ልጄ ልትገረዝ ነው ብሎ ድግስ ተደግሶ የሚገርስ የለም። በድብቅ ግን በማይታወቅ ሁኔታ ከአንዱ ቀበሌ ወደ አንዱ ቀበሌ እያደረጉ የሚያደርጉት ሁኔታ እንዳለ በተለያዩ ስብሰባዎች ላይ፣ በተለያዩ ግንዛቤ ማስጨበጫዎች ላይ ይነሳሉ። ብዙ የማህበረሰብ ክፍሎች ልጆቻቸውን አያስገርዙም። የተወሰነ ለውጥ አለ፣ ግን በሰራ ነው ልክ አይደለም። ለውጡ መቆም አለበት።